ሰላም ሰላም ተከብራችሁ ነው የተወዳጁ ተመልካቾች እንደምንከርማችኋል። ይህ ሙካብ ፒክስል ነው። በዚህ ቻናል ላይ አዳዲስ የሶፍትዌርና ቴክኖሎጂ መረጃዎችን ታገኛላችሁ። ተመልካቾቼ እነዚህን መረጃዎች ለማግኘት ከታይ ሰብስክራይብ ምትሉን ምልክት በመጫን ቤተሰብ ይሁኑ። በተጨማሪም አዳዲስ ቪዲዮ በመለቀበት ሰዓት ወደ እናንተ እንዲያሳውቃችሁ የደወል ምልክቷ ላይ ክሊክ ማድረግ እንዳትረሱ። እንግዲህ ይሄ የመጣሁትን ቪዲዮ ከወዳችሁትና ከተመቻችሁ ጠቃሚ ሆኖ ካገኛችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። በተጨማሪም በመስራችሁ ቪዲዮዎች ላይ አስተያየት ካላችሁ እንዲሁም አዳዲስ እንዲሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ ዱቅ አድርጉልኝ መልሻለሁ። ወይ ደግሞ ቪዲዮ የሚያስፈልገው እንኳን ቪዲዮ ሰራላችኋለሁ ማለት ነው። ዛሬ እየላችሁ የመጣሁት እንግዲህ እንደዚህ የሚያምር ሎጎ ለዩቲዩባችን ወይ ደግሞ ለሌሎች ለቢዝነስ ካርድ ወይ ደግሞ ለባነር የሚሆኑ ሎጎዎች እንዴት ቴክስቸር ላይ እንደተሰሩ ወይ ደግሞ ጨርቅ ላይ እንደተሰሩ አድርገን መስራት እንችላለን የሚለው ነው ማሳያችሁ። በጣም ቀላል ነው። ዩቲዩብ በጣም የሚያምር ሎጎ ነው። ሁላችሁም መስራት ትችላላችሁ። ይመቻችሁ። መጀመሪያ እንግዲህ ስልካችሁን ትከፍታላችሁ። ከዛ በኋላ እዚህ ጋር ፕሌይ ስቶር ትከፍቱና አፑን ያላወረዳችሁ ልጆች እስከዛሬ በባለፈው ያወረዳችሁ ምንም አያስፈልጋችሁም። ፒክስል ላብ ብላችሁ አፕሊኬሽኑን ከጉግል ፕሌይ ላይ ታወርዳላችሁ። እኔ ስላለኝ ቀጥታ መክፈት ነው የሚሆነው ማለት ነው። ልክ ስትከፍቱት በባለፈም ያያችሁ ልጆች ምንም የሚለይ ነገር የለውም። ተመሳሳይ ይሄ ዲስፕሌይ ይመጣል። ከዛ ሼፕ ትሉና ለሎጎ መስሪያ የሚያገለግለን ነገሮች እንሰራለን። የመጀመሪያው ኤስ ቅርጽ ነው የምንሰራው። እዚህ ጋር ማስክ ምትላለች። ማስክን ትነኩና ልክ እኔ እንደማደርገው እቺን ላይ ኮርነር ታወጣላችሁ። ወደ ታች ታደርጉና የኤስ ምልክቷን እንሰራለን ማለት ነው። በዚህኛው መልክ ኤስ ሼፕ እንሰራለን። ቀላል ነው። ከዛ በኋላ ዛ ኢኔብል ስታደርጉት እንደዚህ ይታያችኋል። አውት ስትሉ ደግሞ በጥቁር ያደርግላችኋል ማለት ነው። ከዛ ኮፒ ትሉታላችሁ። ሁለት ስለሚያስፈልገን ኮፒ ትሉታላችሁ። ከዛ ቴክስት ትሉና እዚህ ላይ የእናንተን የዩቲዩብ ቻናል ስም ታስቀምጣላችሁ፣ ፊደሎቹ ማለት ነው። ለምሳሌ ሙካብ ፒክስል ስለሆነ ኤም እና ፒን እዚህ ጋር አስቀምጣለሁ፣ ጽፍ ያለው። ከዛ ኦኬ ብዬ ለዚህ የሚሆን የአጻጻፍ ስታይል ወይ ደግሞ ፎንት መርጥለታለሁ። ከዚህ ውስጥ ኤቢ ፎንት ለመምረጥ ኤቢ የምትለውን ትነካላችሁ እዚህ ጋር። ከዛ ፎንት እዚህ ጋር ሶስተኛውን ነው የሚመርጠው። ከዛ ከለሩን ታመሳስሉታላችሁ፣ ጥቁር ሁለቱም እንዲሆን እዚህ ጋር ገብታችሁ ጥቁር የጆግ ምልክት ያለበት ለከለር ነው። ኔክስት እንደምታደርጉት ሼፕ አሁን እዚህ ጋር ኤም እና ፒ መካከል ያሉትን ክፍተቶች ለማጥፋት ሼፕ እያላችሁ እየመረጣችሁ ምን ማድረግ ነው ማለት ነው፣ እነዛም ማጠፋፋት ነው። ከዛ እዚህ ጋር መርጅ ለማድረግ እዚህ ጋር ትመጣላችሁ። ሰሌክት አሁን ኤምፒ ላይ እና ሁለቱን መርጅ። ከዛ በኋላ ይሄ መርጅ ያደርጋችሁትን ነጩን ለማጥፋት እዚህ ጋር የፕሮፋይል ምልክት የምትመስል ኢሬዝ ከለር የምትላለች እሷን ኦን ስታደርጉ ልክ እንደዚህ ይጠፋል ማለት ነው። የቀሮቻችሁን አሁንም እነዛ ዳር ምን ይቀርቶኛል እነሱን ለማጥፋት እንዴት አደርጋለሁ? ሼፕ እንደገና ኮፒ ብዬ እዚህ አምጥቼ አስቀምጥና መርጅ ስላቸው መርጅ የምንለው እንዲጠፋልን የምንፈልገውን ፓርት ብቻ ነው። ኦኬ እንላለን። ከዛ እንደዚህ ሆና ማለት ነው። አሁን እዚህ ላይ ክብ እንዲኖረው ፈልጋለሁ ከላይ። ስለዚህ እሱን ለማድረግ እዚህ ጋር ሼፕ ውስጥ ትገቡና ሰርክልን ትመርጣላችሁ። ከዛ የላይኛውን ዜሮ ታደርጉና እታች ያለውን ዊድስ ትጨምሩታላችሁ። ከዛ ሰርክል ልክ እንደዚህ ይሆናል ማለት ነው። አሁን ይሁት ነገር ግን ይሄ ቅድም የኤስ ቅርጹ ስለነካብኝ እሱንም ለማጥፋት ቅድም ባሳየኋችሁ መሰረት አራት ማዕዘን ሼፕ እየሰራችሁ ያችን ለመቁረጥ እንደዚህ ታስቀምጣላችሁ። ከዛ በኋላ እዚህ ጋር ትገቡና እንደገና አሁንም ምንድነው የምታደርጉት እንዲመቻችሁ ከፈለጋችሁ ይሄን ኤስ ቅርጹን ወደ ላይ ወደ ታች ማድረግ ትችላላችሁ። በኋላ ስለምንመልሰው እዚህ ጋር ገብተን ሁለቱን አራት ማዕዘኖችና ኤስ ሰርክሏን አንድ ላይ መርጅላታለሁ ማለት ነው። ቀጣይ ምንድነው ተመልሼ እዚህ ጋር እዩት ወደ ላይ አድርጌ አሁን ኦን ካረኩ በኋላ የፕሮፋይል ምልክቷን ሰርክሉንና ኤምፒ አሁን እንደ አንድ መርጅ ማለት ምንድነው ኮንሰፕቱ? የተለያዩ ኢሜጆች አሉን። እነዛን ኢሜጆች እንደ አንድ ለየብቻቸው በኋላ እንዳይንቀሳቀሱብን እንደ አንድ ማድረግ ማለት ነው። ስለዚህ እንደዚህ ካደረኩ በኋላ ኤሱን አሁን እዛው ቦታው ላይ አድርጌ ምን ማድረግ ነው ማለት ነው። ኔክስት መርጅ አንድ ኢሜጅ ይሆናል። አሁን ሶስቱንም አንድ ላይ ሳረጋቸው አሁን ሶስት ነበር የሚታየው። ልክ መርጅ ብዬ አስቀምጠው እዩት አንድ ሆነች ኢሜጇ ማለት ነው። አንድ ነው የሚሆንልኝ።
አሁን ለየብቻው አይንቀሳቀስም። ወደዚህም ባረገው አንድ ይሆናል። ኔክስት እስኪ ባክግራውንድ ምረጡለት። እኔ ለምሳሌ ይሄን ሰማያዊ ላድርገው። ከዛ ኤምፒ ማን ነው የሚወክለው የሚለው ለማወቅ እዚህ ጋር ሙክአብ ፒክስል ብላችሁ እንደገና በስም ታስቀምጣላችሁ የእናንተን የቻናል ስም ማለት ነው። ከዛ ይሄንን ምን ታረጋላችሁ? ጥቁር ታረጉታላችሁ እንዲመሳሰል። ከዛ በአጻጻፍ ስታይልም ቅድም ኤቢ ውስጥ ወይ ደግሞ ፎንት ውስጥ ገብታችሁ እንደገና ታመሳስሉታላችሁ። ኔክስት አሁን ለየብቻው እንዳይንቀሳቀስባችሁ ከፈለጋችሁ እንደምታረጉ ብያችኋለሁ ቅድም። መርጅ እዚህ ውስጥ ትገቡና መርጅ ሰሌክት ከዛ መርጅ ኦኬ። አሁን መርጅ አድርጌ ጨረስኩኝ። ይሄ ኢሜጅ አንድ ነው። የውስጥ አንቀሳቀሰው አንድ ላይ የሚንቀሳቀሰው። ከዛ ፕላስ ምልክቱን ነክቼ ከጋላሪ ውስጥ ኢሜጅ አስቀምጥለታለሁ። እዩልኝ ሁለት አይነት ኢሜጅ አመጣጣለ። ይሄኛው ኢሜጅ ባክግራውንድ አይደለም፣ ኖርማል የሚንቀሳቀስ ኢሜጅ ነው። የጋ ነው የምናገኘው። ፕላስ ፍሮም ጋላሪ የመደመር ምልክቱን ነክተን ፍሮም ጋላሪ ከዛ መምረጥ። ይሄኛው ኢሜጅ ከጀርባ እንዲሆንልን ሳይሆን የምናንቀሳቀሰው ፊደል ስናስቀምጥ የተለያየ አቅጣጫን የምናስይዘው ነው። ስለዚህ እነዚህ ሁለቱን አሁን ያመጣኋቸውን እንደዚህ ካስተካከልኩ በኋላ መርጅ አደርጋቸዋለሁ አንድ ላይ እንዲንቀሳቀሱልኝ ማለት ነው። ስለዚህ አሁን አጠቃላይ እስካሁን የሰራኋቸው ሁለት ኢሜጆች ናቸው። እዩት፣ ይሄና ፊደሉ። ከዛ በኋላም እንደማደርገው የፊደሉን ቅርጽ እንዲይዝልኝ ይችን ምልክት ነካና ደስ ያለኝን ኢሜጅ ወስዳለሁ። ይሄ ለፊደላችን ከኢሜጅ ላይ የምንወስድበት ነው። ከዛ ቴክስቸር ብለን ነው የምንወስደው። ኔክስት 3D እናደርገዋለን። ይሄን ኢሜጅ 3D ካደረጋችሁ በኋላ ዴፕዙን አስተካክሉ። ወደ ኤክስ ወደ ዋይ ምን ያክል ጥልቀት እንደሚኖረው ምን ያክል ኢንክላይንድ እንደሚሆን ይሄን ነገር አስተካክሉ። ዴፕዙ 5 2ም እንደየቴክስት አይሉ እንደመርጣችሁ ቴክስት ከ5 በታች ቢሆን ብታደርጉት አሪፍ ነው። አንግሉንም እንደዛው ታስተካክሉታላችሁ። እዚህ ጋር እናንተ ልክ ይሄን ስታስተካክሉ ላይ ኢሜጃችሁ ላይ ያለው ለውጥ እያያችሁ እንደናንተ ሰሌክት እንዳደረጋችሁ ከለር ሰሌክት እንዳደረጋችሁበት ዳይሬክሽን ይለያያል። ስለዚህ ቀላል ነው። በእንደዚህ ያለ መልክ ሻዶ ለምሳሌ በየት በኩል ነው ጥላ እንዲወል የምትፈልጉት፣ ፀሐይዋ ከየት በኩል ነው ወጣችሁ ወዴት በኩል ጥላ እንዲኖር ነው የሚለውን ነው የምትመርጡት። ኢነር ሻዶ እንላለን። ቀጣይ ኢነር ሻዶስ ደግሞ ስትሉም እዚህ ጋርም ተመሳሳይ መልኩ ትንሽ ከውስጥ በኩል ስለሆነ በጣም መጉላት የለበትም እንዳያደበዝዝባችሁ። ይሄ እንደዚህ አድርጋችሁ ትቀንሳላችሁ። ኔክስት ኢምቦስ ነው። ይሄኛውም በጣም ወሳኝ ነው። በተለይ በኋላ እታች የምናስተካክላቸው ነገሮች በደንብ ኢሜጁ እንዲያምር የሚያደርጉ ናቸው። ልክ ይሄን አድርጋችሁ እንደጨረሳችሁ እናንተ ከፈለጋችሁ ቅድም በከለርም ይችን የብሩሽ ምልክት በመጫን ከለር መምረጥ ትችላላችሁ። በተለያየ ከለር እንዲሆንላችሁ ለምሳሌ እንደዚህ ትንሽ ያምራል ከሌሎቹ። እዚህ ጋር ማን እንዳለ ይኛውም ጥሩ ነው። እናንተ በሚመቻችሁ ከለር መምረጥ ትችላላችሁ። ቅድም ያወጣኋቸውን ኢሜጆች ከጉግል ላይ ታገኛላችሁ። ቴክስቸር ባክግራውንድ ብላችሁ ሰርች አድርጉ። ስለዚህ እንደዚህ የተለያየ ነገር እያደረጋችሁ ሞክሩት። በጣም ደስ ይላል። ቤተሰቦቼ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አስተያየት ኮሜንት እንዲሰራላችሁ የምትፈልጉ ነገር ካለ አስቀምጡልኝ። ይመቻችሁ። ባይ ባይ።